ወረሃ ጥር የጤናማ እናትነት ወር በመሆኑ በወሊድና ከወሊድ ጋር በተያያዙ ችግሮች ዙሪያ የግንዛቤ ማስጨበጫ ስራዎችን በመስራት ተከብረዋል የማጠቃለያ መድረኩም በህዝብ ተወካዮች ምክር ቤት የሴቶች ወጣቶችና ማህበራዊ ጉዳዮች ቋሚ ኮሚቴን ጨምሮ የሁሉም ቋሚ ኮሚቴዎች አባላትና ተወካዮች በተገኙበት የእናቶች ጤናን ለማሻሻል በሚደረጉ ስራዎች ላይ ያሉ ፈተናዎችና መፍትዎች ላይ ምክክር ተደርጓል በመድረኩ የእናቶች ጤና በኢትዮጵያና የቤተሰብ እቅድ አገልግሎትን አስመልክቶ ጥናታዊ ጽሁፍ ያቀረቡት በጤና ሚኒስቴር የእናቶች ህጻናትና የስርዓተ ምግብ ዳይሬክቶሬት ዳይሬክተር ዶክተር መሰረት ዘላለም የቤተሰብ እቅድ አገልግሎት የእናቶችና ህጻናት ጤናን ለማሻሻል የሚረዳ በመሆኑ ሽፋኑ አርባ በመቶ መድረሱን ጠቅሰው አሁንም ግን 12ሁለት በመቶ ሴቶችና እናቶች አገልግሎቱን ፈልገው በተለያዩ ተጽዕኖች ምክንያት እንደማያገኙ ገልጸዋል በ የሀገራችን አጣጠር የመለስተኛ የጤናና የስነ ህዝብ ዳሰሳ ሰርተናል በዚህ የወጣ ያለው ውጤት አለ እንግዲህ ከነበረበት ከ 6 ከስድስት በመቶ የሚሆኑት ከ15 እስከ 49 ዓመት ያሉ እህቶች እናቶች ያን ጊዜ በ2000 2 የሚጠቀሙት ስድስት ወይም ስድስት በመቶ ነበሩ አሁን የሚያሳየው ግን አርባ በመቶ ተጠቃሚዎች አሉ ይህን ስንል ግን ይሄ ሳቲስፋይ የሚያደርግ ወይ የሚያበቃ ይሄ መጨረሻ ስራ ደርሰናል ጥግ ደርሰናል ብለን የሚያኮራራ ውጤት አይደለም ከዚህ ጀርባ ሌሎች ነገሮች አሉ ሀያ ሁለት በመቶ የሚሆኑት እናቶች በአጠቃላይ በሀገራችን ፍላጎቱ እያላቸው የቤተሰብ እቅድ አገልግሎት መጠቀም እየፈለጉ ባቀዱት ሰዓት መውለድ እየፈለጉ ለዛ የሚሆን የቤተሰብ እቅድ አገልግሎት እየፈለጉ የማያገኙት ሀያ ሁለት በመቶ ነው ይሄ ነገር መቀረፍ መቻል አለበት የጤና ሚኒስትር ዴቷዋ ዶክተር ሳህርላ አብዱላሂ በኢትዮጵያ በአሁኑ ወቅት አምሳ በመቶ እናቶች በቤት ውስጥ እንደሚወልዱ ገልጸው በሚኒስቴር መስሪያ ቤቱ በኩል የአገልግሎት ጥራትን ለማሻሻል እንደሚሰራ አብራርተዋል በተለይ አንዳንድ አካባቢ የ ኪሎ ሜትር አራት የምትሄድ እናት ምንም ልታደረግ ጤና ፋሲሊቲ ሄዳ ልትወልድ አትችልም የፈለገ አምቡላንስ አክሰስብሊቲ ቢኖር ማለት ነው ይሄ በተጨባጭ አየነው ጉዳይ ነው ስለዚህ አንዱ ትልቁ ነገር መሰረተ ልማቶች መስፋት አለባቸው ሁለተኛው ግን ቢያንስ በየቦታ ያሉትን የጤና ኬላዎች አገልግሎታቸውን ማጠናከር ነው አንዳንድ ኬዞች ኮምፕሊኬትድ ይሆናሉ እናት በምጥ መውለድ የማትችልባቸው ኬዞች ይኖራሉ ስለዚህ እነዚህ ሪፈር ሲባሉ ጤና ጣቢያ ሲመጡ የእናቶችን ሞት ለመቀነስ የሚያስችል እሱንም አንዱ እንግዲህ በግብአት የማሟላት ጉዳይ እሱንም እየሰራንበት ነው ከሆን ለጎንም ማለት ነው በህዝብ ተወካዮች ምክር ቤት የሴቶች ወጣቶችና ማህበራዊ ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ አቶ አለሙ ገብሬ የእናቶችና ህጻናት ጤናን ለማሻሻል ሁሉም ቋሚ ኮሚቴዎችና ከጤናው ሴክተር ውጭ ያሉ ሁሉ የተባበረና የተናበበ ጥረት ሊያደርጉ እንደሚገባ አስገንጽበዋል የእናቶች ጉዳይ ሁሉም ጉዳይ ነው የህጻናት ጉዳይ ሁሉም ጉዳይ ነው የሀገር ጉዳይ ነው ስለዚህ በዚህ ዙሪያ ላይ እዚህ ያለን የቋሚ ኮሚቴ ነን ስ ማድረግ አለብን ከጤና አኳያ ትምህርት ሚኒስቴር ምንድን ነው መስራት ያለበት ግብርናው ምንድን ነው መስራት ያለበት መንገዶች ምንድን ነው መስራት ያለባቸው ከይል መብራት ጋር ያለው ነገር ይነሳል ስለዚህ እነዚህ ሴክተሮች ምንድን ነው ማድረግ ያለባቸው ምክንያቱም ጤናው ያን ሴክተር ቀጥታ ሊያዘው አይችልም እኛ እየገመገምና እየተከታተል ያለን በት ስላለ እኛው ማቀናየት አለብን በራሳችን ደረጃ ላይ ማቀናየት መፍጠር አለብን ከዛ በኋላ ደግሞ እነዚህ ሴክተሮች ኮላቦሬቲቭሊ ጤናውን መደገፍና ማገዝ እንዲችሉ ማስቻል አለብን የቁጥጥርና ክትል ስርአታችን እኛው ማጠናከር አለብን እንደ አውሮፓውያኑ ያሉ አቆጣጠር በ2016 በተሰራው የስነ ህዝብ ጤና ዳሰሳ ጥናት በኢትዮጵያ በየቀኑ ከ ሀያ እስከ ሰላሳ እናቶች በርግዝናና በወሊድ ምክንያት ህይወታቸውን ያጣሉ